سلام ود بيت سبوچ زاري ما اندو ساين تاريكي زن ودنان تاك اربنال بتاليا يجزي سلاك ادمو مري قد منجستو هاي لماريام يبيت سب هارج ما ننت قدي يتاليا يوري سينا فسي سمال قد منجستو هاي لماريامن بزنبوابي هاراري ياغن يتشات جوننا يليتنا الكورانيل منجستو هاي لماريام تزتاوچ بميلو مزعفو لمنوقات لغازيت انيا جننتا يلي أسكرامينا مساج تاريكات جون كراسات جون دبت انديهاج أو تواتال انيام بزي ملكات اناك رنوال أبرات جون قويو جنبوت أسرازت اين أسرازت اين سلاسا سوستامت مهرت አዲስ አበባ በተለምዶ ጊዮርጊስ ሶስተኛ ፖሊስ ጣቢያ ተብሎ በሚጠራው አካባቢ ባንዲት አንስተኛ ጎጆ አንተ ጻን ተወለደ። በጊዜው ሀገራችን ኢትዮጵያ ከፋሽስት ኢጣሊያ ወረራ ድል የተቀናጀችበት ጊዜ ስለነበር መንግስቱ የሚል ስያሜ እንደተሰጣቸው ይናገራሉ። የቀድሞ የደርግ ሊቀመንበር ጓድ መንግስቱ ኃይለ ማርያም ነፍጠኛ ማለት ባለት አመንጃ ማለት ነው የሚሉት ጓድ መንግስቱ የሽዋ ኦሮሞ የሆኑት አያታቸው አቶ ወልዲያያና ተወልዳቸው ፉሪ ልዩ ቦታው ረጲ ተብሎ በሚጠራው አካባቢ ሲሆን ገበሬና የገበሬ ነፍጠኛ ነበሩ። ላቅማ አዳም ከደረስኩኝ በኋላ አባቴ ተወለደበትን ቦታ ሄጄ አይቻለሁ የሚሉት ጓድ መንግስቱ የአያቴ መሬትና የፈራረሰውን ጎጆ አይቻለሁ ይላሉ። የጓድ መንግስቱ ኃይለ ማርያም አባት አቶ ኃይለ ማርያም ወልዴ ለአባታቸው የመጀመሪያ ልጅ ሲሆኑ በዝምባብዌ የኢትዮጵያ አምባሳደር የነበሩት አጎታቸው አስራት ወልዴ ታናሽ ወንድማቸው ናቸው። የመንግስቱ አያት አቶ ወልዴ አያና በህመም ምክንያት ከዚህ ዓለም በሞት ከተለዩ በኋላ የከተማው ኑሮ የተላመዱትና ባፍላ የወጣትነት እድሜ ላይ የነበሩት የጓድ መንግስቱ አባት አቶ ኃይለ ማርያም ወልዴ ፋሽስት ኢጣሊያ ሀገራችንን እስኮረረበት ጊዜ እዚያው ቆይተው ታናሽ ወንድማቸውን በማስተማርና እናታቸውን በመርዳት እዚያው ቆይተው ነበር። ጓድ መንግስቱ ኃይለ ማርያም እንደተናገሩት ጣሊያኖች ከመጡ በኋላ የዶሮና የእንቁላል ምርት በጣም ደርቶ ነበር። አባቴም ዶሮና እንቁላል እያስፈለፈሉ በገፍ በማቅረብ ቤተሰባቸውን ለማስተዳደር ችለዋል በማለት ተናግረዋል። የአባቴ የመጀመሪያ ስራ ብዙ ጣውረድ ነበረው የሚሉት ጓድ መንግስቱ ፋሽስት ኢጣሊያ ከወጣ በኋላ በዘመናዊ መልክ በተቋቋመው የጦር ሰራዊት ክፍላቸውን 11ኛ ሻለቃ በማድረግ በጦር ሰራዊቱ ግንባር ቀደም ተቀጣሪ ነበሩ። መኖሪያቸው የቀድሞው ሩፕላን ማረፊያ ምድር ጦር አቅራቢያ የነበረው የጓድ መንግስቱ ኃይለ ማርያም ወላጅ አባት አቶ ኃይለ ማርያም አያና የርሻውን ስራ ትተው ወደ ከተማ ከገቡ ነበር ጓድ መንግስቱ የተወለዱት። የእናቴ ወላጆችና አያቷ ተጉልቴዎች ናቸው የሚሉት ጓድ መንግስቱ የሰሜን ሸዋ መሬት በድርቅ የተጠቃና ከብቶቹም ያለቁ የነበረ በመሆኑ የአካባቢው ኗሪ በየቦታው ኑሮን አድርጓል። እንዲሁም ገበሬው ለሀገር ዳር ድንበር ይዘምት ነበር። የመንግስቱ ወላጅና አያት የሆኑት አቶ ወልዳ ማኑኤል ጎርፍነ ምዕራብ ሸዋ የገበሬ ሰራዊት አለቃ ሆነው ጸጥታ ያስከብሩ ነበር። ሁለት ታላላቅ ወንድሞቻቸውንም ባድዋ ጦርነት ለሀገር ገብረዋል። ለአገልግሎታቸው ዋጋ በአዲስ ዓለም ወረዳ ክሬሴና በርጋ የሚባል ወንዞች በሚያዋስኑት ለመሬት በስጦታ በተበረከተላቸው ሁለት ጋሻ መሬት ላይ ወንድሞቻቸውና ከሌሎች ጭሰኞች ጋር በመሆን ከብት በማርባትና በማረስ እየኖሩ ሀብታም ገበሬ ለመሆን በቅተው ነበር። የጓድ መንግስቱ ኃይለ ማርያም ወላጅ እናት አዲስ ዓለም ተወልዶ ካደገውና የነዋሪ ማርያም ቄስ ልጅ
እንዲሁም ራሱም ዲያቆን ከነበረው የሕግ ባለቤታቸው ተለያይተው ከአዲስ አበባና ከመኖሪያ አካባቢያቸው ርቀው ለመሄድ መገደዳቸውና መንስኤውም የቤተሰብ ጣልቃ ገብነት መሆኑን ጓድ መንግስቱ ይናገራሉ። ምክንያቱንም ሲያብራሩ የእናቴ አጎት ያቶ ወልዳ ማኔል የመጨረሻ ልጅ አስፋ ወልዳ ማኔል የሚባለውና የእናቴ ታናሽ ወንድም ድረስልኝ ተሰማ የሚባለው በአዲስ ዓለም አካባቢ አዛዥ ዘውዴ ተሰማ በሚባሉ የጎበዝ አለቃ ስር የተሰባሰቡትን ተቀላቅለው ወደ አርበኝነት ገቡ። እናቴ ከጓደኞቿ ጋር በመሆን ለነዚህ አርበኞች ስንቅ ታቀብል ነበር። ቦምብና ጥይት በውሃን ስራ አድርገው ደብቀው በማድረስ መረጃ በማቀበል ይሰሩ ነበር። ከዚህ በኋላ ይህ ስራዋ በጣሊያኖቹ ዘንድ ሲታወቅ እናትና አባቷን ካንድም ሁለት ጊዜ አሰሯቸው። ቤታቸውን ለሊት በተኙበት መጥተው አቃጠሉባቸው። ብዙ ችግር ደረሰባቸው። ይሄ ዝም ብሎ ወሬ ሳይሆን ክልሉና ሀገሬው የሚያቀው ታሪክ ነው በማለት የሚተርኩት ጓድ መንግስቱ ኃይለ ማርያም ከባላቸው ቤተሰቦች ጋር የሚኖሩት እናታቸው ከድርጊትሽ ካልታቀብሽ ታስፈጅናለሽ በሚል ብትመከርም ማቆም ባለመቻሏ ከባሏ አለያይተዋታል በማለት አክለዋል። የጓድ መንግስቱ እናት ወደ ቤተሰባቸው ከተመለሱ በኋላ ድርጊታቸውን በመቀጠላቸውና ለህይወታቸው አስጊ ስለነበር አዲስ አበባ 4 ኪሎ አርበኞችን ጻጠገብ ይኖሩ ወደ ነበሩ አክስታቸው ወይዘሮ ታጠረቹ ቤ ጋር ይልኳቸውና ኑሯቸውን ይጀምራሉ። እዚያ የኖሩ ሳለ የጓድ መንግስቱ ወላጅ አባት አቶ ኃይለ ማርያም አያናን ይተዋወቃሉ። ጋብቻቸው በፍቃደኝነት ላይ የተመሰረተ ሳይሆን በኃይልና በጠለፋ መልክ ነበር። አብረው መኖር ከጀመሩ በኋላ ጓድ መንግስቱ ተወለዱ። እናቴ ምንም ፈልጋ ባታገባውም ለኔ ካላት ፍቅር የተነሳ ጋብቻቸው ወደ ዘላቂ ትዳር ተቀይሮ አብረው መኖር ቀጥለዋል በማለት ጓድ መንግስቱ ተናግረዋል። ከዚህ ሂደት በኋላ ታናሽታቸው አመል ወርቅ ኃይለ ማርያምና ተከታይ ጌታነ ኃይለ ማርያም የተባሉ ወንድማቸው ተወለዱ። በጊዜው በነበረው የባለሙያ ጥረት የተነሳ አባታቸው በውትድርና ጊዜያቸው ከእንግሊዞች በቀሰሙት የመሳሪያ ጥገና ሙያ ለማገልገል ሲዳማ፣ ነገሌ፣ ከፋ የመሳሰሉትን ክፍለ ሀገራት በመዘዋወር ይሰሩ ነበር። እናቴም ከኔላ ለመለየት በጣም ተንከራታለች። እናት ለልጇ ፍቅር ቢኖራትም እናቴ ለኔ ያላት ፍቅር ልዩ ነበር። አባቴ በስራ ምክንያት ስለማይቀመጡ ጣዕማቸውን አላውቅም። አልፎ አልፎ ወደ አያቶቼ ከመሄዴ በቀር እኔ ማቀው እናቴን ነው። ከወታደር ጋር ምን ያንከራትትሻል በማለት ቤተሰቦቿ በሐዘኔታ ጣልቃ ይገቡ ነበር ያሉት ጓድ መንግስቱ ታዲያ አባቴ ኃይለኛ ስለነበሩ እሷን ልታስቀሩ ትችላላችሁ፣ ልጄን ግን አትነጥቁኝም ብለው ይዘውኝልም ሲሉ ታዲያ እሷ ተከትላኝ ትመጣለች ብለዋል። በኋላም ኦጋዴን ከእንግሊዝ አስተዳደር ወደ ኢትዮጵያ ተመልሳ ሰራዊቱ እዚያ ሲመደብ አባታቸው ወደዚያ ሲሄዱ እናታቸው መንግስቱን ይዘው ድሬዳዋ ቀሩ።
ጊዜው 1942 ነበር። የመንግስቱ ወላጅናት ከደጋ አካባቢ በመምጣታቸው የድሬዳዋውን ሞቃት ያየር ንብረት እንዲሁም ወባውን መቋቋም ይሳናቸዋል። በጊዜው መድኃኒትና ህክምና እንደልብ ባለመገኘቱ ሰው በቀላሉ ይሞት ነበር የሚሉት መንግስቱ ኃይለ ማርያም ያን ጊዜ ለሶስት ቀናት ብቻ በህመም የቆዩት እናታቸው ያርፋሉ። ጓድ መንግስቱ ሁኔታውን ሲገልጹ ባረፈች ጊዜ ሶስቱም ልጆቿ አጠገቧ ነበርን። የዘጠኝ ዓመት ልጅ ነበርኩ። የእናቴ ሞት ያደረሰብኝ ሐዘን ይህ ነው አይባልም። ለእሷ የነበረኝ ፍቅር እጅግ ከፍ ያለ ስለነበር ትዝ ባለችኝ ቁጥር አለቅስ ነበር። በእርግጥ ዛሬ ከጊዜ መቆጠር ብዛት የማስታውሰው ገጿ እየደበዘዘ ቢሄድም ትዝታዋ አሁንም ከኔ ጋር ነው በማለት ተናግረዋል። የሚገርመው ታሪኬን ጠንቅቀው የሚያቁ ሰዎች የደጃዝማች ከበደ ልጅ ነው እያሉ ያወራሉ። እኔ አራተኛ ክፍለ ጦር ከመግባቴ በፊት ደጃዝማች ከበደን አላውቃቸውም ነበር። ለመጀመሪያ ጊዜ ያወቅኳቸው እዛ ነው። ከዛ በኋላ ከልጃቸው ካሳ ከበደ ጋርም የወንድም ያህል ቅርበት ነበረን። እናም ወንድሙ ነው ወላጅ አባቱ ናቸው ብዙ ተባለ። ምክንያቱ ደግሞ ያኔ ገና ስራ መጀመራችን ነበር። እናም ህዝቡ ከሚገባው በላይ ይተባበረን ነበር። እያንዳንዱን ተጠያቂ ካለበት እያመጣ ያስይዛል፣ ይጠቁማል። የሚገርመው እኔ ጥፋተኛ ነኝ ብሎ የሚመጣ ሁሉ ነበር። ደጃዝማች የለ ፊት አውራሪ ተይዞ ይገባል። ከእንግሊዝ ተምሮ የመጣ የራስ ልጅ በገመድ አስረው በመኪና ያስረከቡን አሉ። በኋላም ሲጋራ ፋብሪካ አጠገብ በድንጋይ ከበው አቁመው ጄኔራል ኢሳያስን ተማሪዎች ናቸው በታክሲ ያስረከቡን። ለስልጣን ያሰብናቸው ሁሉ እስር ቤት ተገኝተዋል። በጥፋትም ሆን ተብሎ ለብቀላ ጥቆማውና ስራቱ በዛ። በዚህን ጊዜ ነበር ተነጋግረን መፍትሄ ማበጀት አለብን ያልነው። በዚያን ጊዜ ሊታሰሩ የነበሩ ሰዎችን ዝርዝር ስመለከት ጄኔራል ግዛው በላይ፣ ጄኔራል ጌታቸው ናደው፣ አቶ ይድነቃቸው ተሰማና የደጃዝማች ከበደ ተሰማ ስም ተካተውበታል። ለምሳሌ አቶ ይድነቃቸው ተሰማ እንደሚታወቀው ለኢትዮጵያና አፍሪካ ስፖርት ሲደክሙ የቆዩ ናቸው። የታወቁ ሰው ናቸው። በአስተዳደር ቦታ ተቀምጠው ገንዘብ አጠፉ፣ ህዝብ በደሉ የሚባሉ አይደሉም። በፊፋና ዓለም አቀፍ ስፖርት ስለሚታወቁ ውጭ አገር ይጓዛሉ። ገንዘብ ሊኖራቸው ይችላል። ታዲያ ያ ስለሆነ መታሰር አለባቸው እንዴ? በሌላ በኩል ደጃዝማች ጡረተኛ ናቸው። የሀገሪቱን ፖለቲካው ጥንቅጥ አሳምረው ያውቃሉ። ከንግስት ዘውዲቱ ጀምሮ በቤተ መንግስቱ የቆዩ በመሆናቸው ያደጉበትና ጥርሳቸውን የነቀሉበት ነው። ጃንሆይ የሚያቀርቧቸው ስለነበር ሌሎች ሊደፍሩ የማይችሉትን ነገሮች ስለሚነግሯቸው እንዳልካቸው ነበር የግቢ ሚኒስቴር ያደረጋቸው። እኔ ታሪክ ማስታወሻ የሚል መጽሐፋቸውን አንብቤያለሁ። እዛ ላይ በጊዜው ስለ በላይ ዘለቀ ታሪክ እውነቱን ስለጻፉ አክብሮቴ ከፍ ያለ ነው። ታዲያኝ ሰው ምን አደረጉ ብዬ ሳጣራ ደምሴ ደረሰ የሚባል የልጃቸው የካሳ ጓደኛና የኛው የደርግ አባል እንደወነጀላቸው ሰማው። ካሳ ተማሪ ሆኖ ደምሴን ረድቶታል። እሱን ብቻ ሳይሆን የደጃዝማች ቤት ለልጃቸው ጓደኞች ሁሌም ክፍት ነበር። ይህንን ጉዳይ ለካሳ ከበደ እስካሁን አልነገርኩትም። ደምሴ ድርቅ ብሎ ያለ ደጋፊ ብቻውን ተከራክሮ ጥያቄ ውድቅ ሆነበት። ሲጀመር ቤቱም አላመነበትም። ባንተ ክርክር ብቻ የደጃዝማች እድል አይወሰንም ስል በብስጭት እሺ ብሎኝ ተቀመጠ። የዛን ዕለት ማታ ኢህአፓን ይሁን ሌላ በበራሪ ጽሑፍ የተካነ ቡድን አላውቅም አነጋግሮ መሰለኝ መንግስቱ ኃይለማርያም የከበደ ተሰማ ልጅ ነው ተብሎ በደርግ ስብሰባ ስለተበተነ ወረቀት ተነገረ። እኛ ቃል ኪዳን የገባን የደም ጓደኞች ለትልቅ ዓላማ የቆመን ሆነን ሳለ የእያንዳንዳችሁ የግል ደስታ ለመጠበቅ ሲባል ያለበቂ ጥፋት ወደ ስራ እናጉርም። ስለዚህም ከበደ ተሰማ ይታሰሩ ወይስ አይታሰሩ የሚለው ሁላችንም በቂ ምክንያት ስላላገኘንበት የአንድ ሰው ተቃውሞና ያስከተለው ድርጊት በአባላቱ የተወገዘ ሆኖ ነበር በማለት ጓድ መንግስቱ ኃይለማርያም ስለ ከበደ ተሰማ አባትነት የሚወራባቸውንና ስለ ራሳቸው ትክክለኛ ማንነት በዚህ መልኩ
ምላሽ ሰጥቷል። ቤተሰቦች ለዛሬ ዘኔ ቀርብነው ወሳኝ ታሪክ ይህን ይመስላል በሚቀጥለው በሌላ ስክጅት እስካገኛችሁ ቻናላችንን ሰብስክራይብ እንዲሁም ላይክ ማድረግ አትርሱ ሰላም ቆዩልኝ